ሰላም ውድ አርትስ ኦንላይን ቤተሰቦች እንደምን አርፍዳችኋል? የዕለተ ቅዳሜ አርትስ ኦንላይን ዜናዎቻችንን ይዘንላችሁ ቀርበናል። ብሩክታዊ ተገኝ ነኝ። ጠቅላይ ሚኒስትር አብይ አህመድ በተገኙበት የሁርሶ የኮንቲንጀንት ማሰልጠኛ መሰረታዊ ወታደርነት የሰለጠኑ አባላትን እያስመረቀ ነው። በሀገር መከላከያ ሚኒስቴር የሰላም ማስከበር ማዕከል የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት በመሰረታዊ ወታደርነት ያሰለጠናቸውን ምልምል አባላት እያስመረቀ ነው። ትምርት ቤቱ ምልምል የሰራዊት አባላትን በመሰረታዊ ወታደርነት ሲያስመርቅ የዛሬው ለሶስተኛ ዙር ነው። ከሀገሪቱ የተለያዩ አካባቢዎች ተውጣጥተው በመሰልጠን ዛሬ የሚመረቁት ምልምል አባላት በስልጠና ቆይታቸው ዘመናዊ ንድፈ ሐሳብን በተግባር ከተደገፈ ወታደራዊ የሙያ ትምህርት ጋር የተከታተሉ ናቸው። ሰልጣኞቹም በቆይታቸው ለሀገራቸው በጽናት ለመቆም የሚያስችላቸውን የመንፈስና የስነ ልቦና እውቀት መቅሰማቸውን የኢዜአ ዘገባ ያመለክታል። በ1972 ዓመተ ምህረት በምስራቅ የሀገሪቱ ክፍል የተመሰረተው የሁርሶ ወታደራዊ ማሰልጠኛ ትምህርት ቤት ለሀገር ሉዓላዊነት መረጋገጥና ለዓለም ሰላም መከበር አስተዋጽኦ ያበረከቱና በማበረከት ላይ የሚገኙ የሰራዊት አባላትን ያፈራና በማፍራት ላይ የሚገኝ አንጋፋ ተቋም መሆኑ ተገልጿል። የሪፐብሊኩ ጥበቃ ኃይል በመርሳ ድሬሮቃ በሚባል አካባቢ በሽብርተኛ ቡድን ላይ ከፍተኛ ኪሳራ ደረሰ። የሪፐብሊኩ ጥበቃ ኃይል በአማራ ክልል ሰሜን ወሎ ዞን በመርሳ ድሬሮቃ በሚባል አካባቢ በአሸባሪው ላይ ከፍተኛ ኪሳራ ደርሷል። በአፋር ክልል ሚሌ መስመርን ለመያዝ ቋምጦ በሰሜን ወሎ ዞን መርሳ ወረዳ ድሬሮቃ አካባቢ በአራት አቅጣጫ ማለትም በጮቤ፣ በቀለንቲ፣ ሰርጢና ቀላ የተባሉ ተራሮችን ለመያዝና ሰብሮ ለመግባት የመጣውን አሸባሪ ኃይል ጊዞት ከመጣው ሰውና ማቴሪያል ጋር መደምሰሱን የሪፐብሊኩ ጥበቃ ኃይል የአንድ ብርጌድ ዋና አዛዥ ተናግረዋል። የሪፐብሊኩ ጥበቃ ኃይል ከአጋር ክፍሎች ጋር በመሆን ሽብርተኛው ያደረጋቸውን ተደጋጋሚ ሙከራዎችን በማክሸፉ አይቀጤ ቅጣት ተቀጥቷል ብለዋል። በዚህም 431 የአሸባሪ ቡድን አባላት የተደመሰሱ ሲሆን 60 ክላሽ፣ 3 ብሬን፣ 2 ስናይፐርና 1 የመገናኛ ሬዲዮ ተማርኳል ተብሏል። በተለይ የአካባቢው ማህበረሰብና ታጣቂ ሰላሙን ነቅቶ ከማስጠበቅ ጎን ለጎን ሰራዊቱ በተሳካ ሁኔታ ድል እንዲያመጣ ትልቅ እገዛ እያደረገ መሆኑን የአንድ ብርጌድ ምክትል አዛዥ ተናግረዋል። ስንዴ፣ ዘይት፣ ስኳርና ሩዝ ከቀረጥና ታክስ ነጻ እንዲሆኑ ተወሰነ። የዋጋ ንረት በህብረተሰቡ ላይ የሚያሳድረውን ጫና ለመቀነስ ስንዴ፣ ዘይት፣ ስኳርና ሩዝ ከቀረጥ ነጻ እንዲሆኑ መወሰኑን የገንዘብ ሚኒስቴር አስታወቀ። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በሰጡት መግለጫ ወሳኝ በሆኑ ሸቀጦች ላይ ቀረጥና ታክስ ማሻሻያ መደረጉን ተናግረዋል። በመግለጫቸውም ፓስታና መኮረኒ የጉምሩክ ቀረጥ እንዳለ ሆኖ ተጨማሪ እሴት ታክስ እንደተነሳላቸው ተናግረዋል። ስንዴ፣ ዘይት፣ ስኳርና የሩዝ ምርቶች ከውጭም ሆነ ከሀገር ውስጥ ግዢ ሲፈጸም ከማንኛውም ቀረጥ ነጻ እንዲሆኑ ተወስኗል ብለዋል በመግለጫቸው። ከዚህ ባለፈም በዶሮ እንቁላል ላይ የነበረው ተጨማሪ እሴት ታክስ ፍላጎትና አቅርቦት እስኪጣጣም ከተጨማሪ እሴት ታክስ ነጻ ሆኖ ለገበያ እንዲቀርብም ተወስኗል ነው ያሉት። በዚህ መሰረትም ለሚመለከታቸው መስሪያ ቤቶችና አስፈጻሚ አካላት መመሪያ መተላለፉን አንስተዋል። ሚኒስትር ዴታው በመግለጫቸው ያለ ውጭ ምንዛሬ ሸቀጦችን ከውጭ የማስገባት ፍቃድ የፍራንኮ ቫሉት ፈቃድ ለስድስት ወራት በመራዘሙ ምርት ማስገባት የጀመሩ መቀጠል እንደሚችሉም ጠቁመዋል። ውድ አርትስ ኦንላይን ቤተሰቦች የያዝንላችሁ ዜናዎች ይህን ይመስሉ ነበር። መልካም ጊዜ።